ቁርባን ከሰአባ ቁርባን አቤት ዘሴኒ አባ አባ ዘሰአልኩ ከስማት ዋባ በሰማያት ወግብን የአበምኔቱም የአጎቱ ልጅ ቢሞት ጸልዮ አስነስቶታል። ይህንንም ሁሉ ሲያደርግ እንዳይገለጽበት ብዙ ይጨነቃል። የታምራቱም ዜና ከሁሉ በመድረሱ ውዳሴ ከንቱ ሸሽቶ ወደ ሐይቅ ገዳም ወደ ኢየሱስ ሞአ ሄዷል። ከዚያም ወጥቶ ሲሄድ አበምኔቱም ማኅበሩም እያለቀሱ ሲሸኙት ነገረ እግዚአብሔርን ምከረን አሉት። እኔ ለራሴ ሀጥ ጎስቋላ ለእናንተ ለአባቶቼ ምን እመክራለሁ? ነገር ግን ትዕግስትን ትህትናን አጠበቃችሁ ያዙ፣ ከትዕቢት ከቅናት ከትምክህትም ተጠበቁ ብሎ ምክር ሰጥቶ ተሰናብቷቸዋል። ሲሄድም የብርሃን አምድ እየመራው ቅዱስ ሚካኤል ሳይለየው ከባህሩ በደረሰ ጊዜ መልአኩ ቀድሞ ተከተለኝ አለው። ባህሩን በእግሩ ተሻግሮ ከቤተ ክርስቲያን ሲደርስ መልአኩ ለአበምኔቱ ሄዶ ከእግዚአብሔር የተላከ እንግዳ መጥቷል፣ ወደ አነታ አስገባው ብሎት ተሰወረ። ቅዱስ ክቡር አባታችንም ወዲያው በረኛውን ለአበምኔቱ ነግረህ አገናኘን አለውና ነግሮ አገናኘው። እርሱም ከመልአኩ በሰማው ቃለ መሰረት አክብሮ ተቀብሎታል። ስርዓተ ምንኩስናንም አስተምሮት አመንኩሶታል። እርሱም ጌታ በየአነቀጹ የተናገረውን ቃል እየጠቀሰ ሰውነቱን ይቀጣ ያስጨንቅ ጀመር። ስግደትም ጾምም ጸሎትም አድርጎ የሰራ አይመስለውም ነበር። በዚህ አይነት ስራ ሳለ መልአኩ ቅዱስ ሚካኤል መጥቶ እንደ ፀሐይ ወደምታበራ አገር ወሰደው። የአገሪቱም አሰራር መስቀለኛ ሆና ርዝመቷ፣ ስፋቷ፣ ወርዷና ቁመቷ በጣም ሰፊ ናት። አማዶቿም ብዙዎች ሲሆኑ አንዱ ከአንዱ ጋር የማይመሳሰሉ ናቸው። በውስጧም ብዙ ወንበሮች ተዘርግተውባታል። በመካከል አንድ ወንበር በጌጥም በትልቅነትም ልዩ ነው። በዚሁም ላይ የብርሃን ልብስ ተዘርግቶ አሳይቶታል። ፍርሃትም ሲደርስበት አይዞ እያለ እያጽናና አንድ በአንድ አስረድቶታል። ከዚያም ቀጥሎ ወደ ሰማይ አወጣኝ፣ ወደ መጋረጃውም አገባኝ፣ በመንበረ ጸባዖት ሰገዱ። ከዚያም አስቀድሞ የማላውቀውን ምስጋና አመሰገንኩት። ከወደ ላይ ተክለ ሃይማኖት፣ ተክለ ሃይማኖት ብሎ ጠራኝ። ክፍል ከ24ቱ ካህናት ጋር ይሁን የሚል ቃል ሰማሁ። የወርቅ ማዕጠን ተሰጡኝና አብሬ አጠኑ። አምላኬንም በሶስትነቱ አየሁት። እንድወደድኸኝ ወደድኩ፣ እንዳከበርኸኝ አከበርሁ አለኝ ብሏል። ይህ እንደ ራእይ ያለ ነው። ከዚያም ወዲያ ልቡ በአምላክ ፍቅር ተቃጠለና በቀንም በሌሊትም እንቅልፍ አጥቶ መጽሐፍ ማንበብ ስራው ሆነ። በዚህ ሳለ በአንድ ቦታ መቀመጥ ቀርቶ በየቦታው እየዞሩ አገርን መጎብኘት ይሻላል የሚል ሕሊና ተቀስቅሶበት ወዲያው የሚጠብቀው መልአክ ተገልጦለት ይህን ያሰብከውን ፈጽመው፣ ወደ ትግራይ ሄደህ ገዳማትን ሁሉ ጎብኝ፣ ከአባ ዮሐኒ ደብረ ዳሞ ሄደህ ቆበና አስኬማ ተቀበል የሚል ቃል ሰማ። በሐይቅ 10 ዓመት ተቀምጦ ከአበምኔቱ ተሰናብቶ ሲሄድ አበምኔቱ እየተከተለ እያለቀሰ እኔ እንደ አባት ነበር እንጂ የማየህ እንደ ልጅም አላይህም ነበር እያለ ሲሸኘው፣ ደብረ ዳሞ በሚሄድህ ግን እኔንም ከድካም ታሳርፈኛለህ፣ አስኬማና ቆብ ተቀብለህ እኔ ትሰጠኛለህ፣ ልጄ ስትሆን አባት ትሆነኛለህ እያለ ተከትሎት ባህሩ ደረሰ። አሁንም የሚያሻግርህ ሰው ስለሌለ ጥቂት ቆይ ቢለው ከእግዚአብሔር የሚበልጥ የለምና እርሱ ከእኔ ጋር ከሆነ ባህርም ምንም ሊከለክለኝ አይችልም
ብሎ ከባህሩ ዳር ሲደርስ ቅዱስ ሚካኤል ተከተለኝ ብሎ ሲሄድ ተከተለውና ባህሩን ተሻገረ። አበምኔቱም በወዳጆችህ ላይ የምትሰራው ስራ ድንቅ ነው ብሎ እያደነቀ ወደ ቤቱ ተመለሰ። እርሱም ወደ ደብረ ዳሞ ገብቶ የመጣበትን ምክንያት የምንኩስና ቀሚስም የለበሰው ከአባ ኢየሱስ ሞዓ መሆኑን ነገሩ። ከዚህ በኋላ አንተስ የልጄ የኢየሱስ ሞዓ ልጁ ነህ ብሎ ጸሎቱን አድርሶ ቆብና አስኬማ ሰጥቶታል። እርሱም ከዚህ አስቀድሞ የምንኩስና ስራ እንደማያውቅ ሁሉ ከመጻሕፍት የተጋትን ነገር እየጠቀሰ የቀደሙት መነኮሳት የሰሩትን እያስታወሰ ሰውነቱን በጸሎትና በገድል ሊቀጣ ጀመር። በምስጋና መላእክትን፣ መጻሕፍትን በመናገር ነቢያትን፣ በማስተማር ሐዋርያትን፣ መከራ በመቀበል ሰማዕታትን መሰላቸው። ሀጥእ ሳይሆን ሀጥእ በመምሰል ብዙ ትሩፋት ይሰራ ነበር። በዚህ አይነት በደብረ ዳሞ 12 ዓመት ከኖረ በኋላ ከዚህ ወጥተህ በትግራይ አውራጃ ያሉ ገዳማትን ጎብኝ የሚል መልአክ ታየው። አበምኔቱን ሊሄድ ቢለው ቀድሞ በእግዚአብሔር ፈቃድ መጣ፣ አሁንም ወደ አዘዘህ ቦታ ሂድ ብሎ ሲሸኘው ገደሉን የሚወርድበት ገመድ ቢቆረጥ ስድስት ክንፍ ተሰጥቶት ሶስት ምዕራፍ ያህል በሩ አርፏል። እነዚያም የእግዚአብሔርን ታምራት እያደነቁ ተመልሰዋል። ገዳማቱን እየዞረ ሲጎበኝ ባርከን ይሉታል። እኔ ከእናንተ ልባርክ መጥቻለሁን እንጂ ልባርክ አልመጣሁም ይላቸዋል። ገዳማችንን በእግርህ ልትባርክ በእግዚአብሔር ፈቃድ መጥተሃልን እንጂ አንተ በፈቃድህ መቼ መጣ እየተባባሉ ብዙ ፉክክር ይደረግ ነበር። በዚህ እርሱም እየባረካቸው እየተባረኩ ጉብኝቱ ተፈጸመ። ወደ ኢየሩሳሌም ለመሄድ የብርሃን አምድ እየመራው ከባህር ኤርትራ ሲደርስ መርከብ ስላላገኘ ጸሎት አድርጎ ቅዱስ ሚካኤል እየመራው ባህሩን ተሻግሯል። የተሰጠው ክንፍ ለሁል ጊዜ ቢሆንም በክንፍ ብቻ በሮ ይሻገር ነበር። አንድ ሙት ሰው ወድቆ አግኝቶ አስነሳውና ምን ገደለህ ቢለው ኢየሩሳሌም ሲሄድ ውሃ ጥም ገደለኝ አለውና አብረን እንሂድ ብሎ አስከትሎት ሄዷል። ከታሪክ ቦታዎች ሁሉ ደርሶ ሲመለስ ከእስክንድሪያው ሊቀ ጳጳሳት ተባርኮ የግብፅን ገዳማት ሁሉ ጎብኝቶ ሲጨርስ ከዚህ ለመኖር መጥቻለሁ አለው። የአንተ ክፍልህ ከእግዚአብሔር የተፈቀደልህ ሀገርህ ኢትዮጵያ ናትና ሄደህ መነኮሳቱን ማመነኮስ መጠበቅ አለብህ አለው። ከዚያ በኋላ ወደዚያ ለመመለስ በቅቷል። ከሞት ያስነሳውም ተከትሎት መጥቷል። በትግራይ ባሉት ገዳማት ሁሉ ለመቀመጥ ሲመኝ ክፍልህ አይደለም፣ በኋላ ዘመን ልጆችህ ይኖሩባቸዋል፣ ስምህም ይጠራባቸዋል ይሏል። እንዳሉም ዛሬ በስሙ የሚከበሩ ብዙ ገዳማት አሉ። እንግዲህ ወደ ኢየሱስ ሞዓ ገዳም ወደ ሀይቅ ሂደህ እርሱ የሚልህን ስማው ብሎት ነበረና ተነስቶ ሄደ። ባህሩን እንዳለፈ መስክ ተሻግሮ ገብቶ ተገናኝ። አስኬማና ቆብ አድርጎ ባየው ጊዜ ይህን ከማን ተቀበልህ ቢለው ከደብረ ዳሞ ከአባ ዮሐኒ ነው አለ። እርሱም እኔ ከድካም አረፉ፣ ልጄ ስትሆን አባቱ ነኝና አስኬማና ቆብ ስጠኝ አለው። ሳይከራከር ሰጥቶታል። የአባቶቻችንም የምንኩስና ልደት እንዲህ ነው። አባ ንጦንስ ምንኩስናን ከመላእክ ተቀበለ። አባ ንጦንስ መቃረስን መቃረስ፣ አባ ጳቁሚስን አባ ጳቁሚስ፣ አባ ቴዎድሮስን አባ ቴዎድሮስ፣ አባ አረጋዊ ወደ ኢትዮጵያ መጥቶ አባ ክርስቶስ ቤዛነ፣ መስቀል ሞዓን፣ አባ ዮሐኒ፣ አባ ኢየሱስ ሞዓን በቀሚስና በቅናት፣ አባ ተክለ ሃይማኖትን በቆብና በአስኬማ፣ አባ ተክለ ሃይማኖት አባ ኢየሱስ ሞዓን በቆመና በአስኬማ ይወልዷል። ከዚህ በኋላ ከሞት ያስነሳውን አርአያነ ጸጋሁን አስከትሎ አመንኩሶ ወደ ሳይንት ሄዶ ዳዳ ወደሚባል ረጅም ተራራ ወጣ። ከዚያም ጉዲት ታመልኮ የነበረው ዘንዶ ባየው ጊዜ አፉን ከፍቶ ሊውጠው ሲመጣ በመስቀል ምልክት ቢያማትብበት ከሁለት ተሰንጥቆ ሞተ። እርሱን ያመልኩ የነበሩት ሰዎች ይህን አይተው 3000 ያህል ሰዎች አምነው ተጠምቀዋል። ዘንዶውንም በገደለበት ቦታ የአርባዕቱ እንስሳን ታቦት ተክሎበታል። ከዚህ በኋላ በሸዋ ያሳመንሃቸውን ሰዎች ሰይጣን አሳታቸው፣ ሂድና እርዳቸው የሚል ቃል ስለተነገረው
ህዝቡን ሰብስቦ አርአያነ ጸጋሁ አባት ይሆናችሁ ብሎ እርሱ ያለቅስበት መታሰቢያ እንዲሆነው የእጁን መስቀል ሰጥቶት ወደ ሸዋ ተመለሰ። ከዚያም አጋንንት የሚሰፍሩበት ቋት የሚባለ ተራራ ካለበት ሙገር ቀበሌ ሄደ። ከዚያ ቦታ ስራውን በጾም ጀምሮ ወንጌልን ይሰብክ ጀመረ። የሰይጣን ማደሪያ የሟርተኞች አለቃ ወደ ነበረበት ሄዶ ቢያስተምረው ብዙ ጊዜ ሲያታልል ቆይቶ በኋላ አመነ። የሀገሩም ሰዎች ታምራቱን እያዩ አመኑ። አገረ ገዢው ሄጄ ልባረካል አይባረክህም አሉት። ቢባረከኝ ምን ትከፍሉኛላችሁ አላቸው። 50 ፈረስ እንከፍልሃለን ስላሉት ተወራርዶ ሄዶ ባረከኝ ቢለው ሃይማኖትህን ሳላውቅ አልባረክህም አሉ። አንተ ከምታዘኝ ፈቃድ አልወጣም አሉ። ከእግዚአብሔር መመረጡን አውቆ ቢያስተምሮ ትምህርቱን ተቀብሎ ተማርኮ አምኗል። የተወራረደበትንም ፈረሶች ተቀብሏል። ከዚህ በኋላ ሟርተኞች ያሉበትን እየመራ አስፈጅቷቸዋል። ከዚህ ቀጥሎ አሰቦ ከሚባለው ዋሻ የነበረው የሟርተኞች ዋናው አለቃቸው ከሩቅ ድምፁን ሰምቶ ዋሻውን ለቆ ስለሄደ ከዚያ ውስጥ ገብቶ ተቀመጠ። ልጆችህ ይበዛሉ ያለኝ በዚህ ሳይሆን አይቀርም እያለም ትንቢት ተናገር። ሟርተኛውም ጥሎ የሄደውን ቁሳቁስ ዕቃ ለእነርሱ መገለገያ አድርገውታል። ብረቱንም የቤተ ክርስቲያን መጋረጃ መስቀያ አድርገውታል። ከዚህም ዋሻ እኩሌታውን በመጋረጃ ከፍሎ ታቦተ ማርያምን አስቀምጦ እርሱ በእኩሌታው ተቀምጧል። በዚህ ጊዜም ከእነርሱ ጋር የነበሩ ደቀ መዛሙርት 15 ነበሩ። ከዚህ በኋላ ይህንን በዓት አድርጎ ዙሮ አስተምሮ ማረፊያው ሆነ። ደቀ መዛሙርቱንም እያባበላችሁ አቅርቧቸው ይላቸዋል። እንግዲህ በፍቅር እያገባቡ እያሳመኑ እያቀረቡ ብዙ ሰዎች አመኑ። በምንኩስናም መስሎት የሟርተኛውም ልጅ አምኗል። እየዞረ ሲያስተምርም የአጎቱን ልጅ ዜና ማርቆስን አግኝቶ አስተምሮ አመንኩሶታል። በዚሁም ቀበሌ አንድ ቀን የዛሩላጅ ከውሃ ዳር አግኝቶ ደቀ መዛሙሩን ያዘበት። በመስቀል ቢያማትብበት ወጣና ሲሄድ በምን ምክንያት የኔን ልጅ ያዘህ ቢለው ሳላውቅ እንደ ሌሎቹ መስሎኝ አለው። አሁንስ ወደ ነበርህበት ትመለሳለህ ወይስ ከኔ ጋር ልትሄድ ትወዳለህ ቢለው እንግዲህ ወደ ቦታ ልመለስ አልችልም፣ በመስቀል አማትበህ የምሰወርበትን አጥፍተህብኛለና አሉ። ጸልዮ አጥምቆ ስሙን ክርስቶስ አርዮ ብሎ አመንኩሶ አስከትሎታል። አንድ የእስላም ነቢይም በልጁ መሪነት ከተጉለት እስከ ደብረ ሊባኖስ በአንድ ቀን ለመግባት ችሎ ከነ ሚስቱ አምኖ ተጠምቋል። ወደ አገሩም ተመልሶ የአገር ቀንድ በመሆን የአባቶቻችን ሃይማኖት ሐሰት ነው እያለ አስተማረ። ብዙዎችን የአገሩን ሰዎች አሳምኖ አጥምቋል። ከዚህ በኋላ ግብፃዊው የኢትዮጵያው ጳጳስ አባ ዮሐንስ የሚባለው ከትምህርት ይልቅ ቅድስናህን አደንቃለሁ፣ ከእኔ ዘንድ መጥተህ በአንድነት አስተምር፣ ክህነትም በመስጠት እንድትረዳኝ እለምናለሁ አለ ብላችሁ አምጡልኝ ብሎ ካለበት ላከበት። እሱ ለራሴ የተናቅሁ ኃጢአተኛ ድሃ ሃይማኖት ለማስተማርና ለማቀናት ምን መብት አለኝ? ነገር ግን ከእርሱ ለመባረክ ሊሄድ ብሎ መልአክ ያመጣለትን የክህነት መጽሐፍንና ቅብዓ ሜሮንን ይዞ ሄደ። ከሄደም በኋላ እባክህ አንተ በእኩሌታው ሁነህ አስተምር እርዳኝ ቢለው ይህን አልፈልገውም፣ ደግሞም አልታዘዝኩም፣ ከዚህ ቀድሞስ ተሰጥቶኝ አልነበረምን? ለዚህም ምልክት ይኸው ብሎ ቅብዓ ሜሮኑን አውጥቶ ሰጥቶታል። እርሱም ደስ ብሎት አክብሮ እጅ ነስቶ ተቀብሎታል። ቡራኬ ስጠኝ ቢለው ጳጳስ ልባርክ አይገባኝም አሉ። ከብዙ ክርክር በኋላ አቡነ ተክለ ሃይማኖትም ጳጳሱን ባርኮ ተለያይተው ወደ ቦታው ተመልሷል። የአገሩ ሰዎች ግን ወደ እነርሱ ለመጠጋት እየፈሩ ይሸሿቸዋል። እርሱም እያባበላችሁ አምጡልኝ እያላቸው ደቀ መዛሙርቱን እያባበሉ ያቀርቧቸዋል።
ከዕለታት አንድ ቀንም ሲያስረዱ አንዱን የሟርተኛ ልጅ እንግባና ከአባቴ ላገናኝህ ቢለው፣ አሁን እፈራለሁ እንዳትበሉኝ፣ ነገ መሳሪያን ይዤ እመጣና ታገናኘኛለህ ብሎ ቀጠሩ። በነጋውም መሳሪያውን ይዞ መጣና ሊያገናኘው ወደ አባታችን ይዞት ገባ። ብቅ ባለ ጊዜ የያዘው መሳሪያ ርግፍ ብሎ ወደቀና እንደ ደንጊያ ክች ብሎ ቆሞ ቀረ። አይዞህ፣ ምን አስፈራህ? እኔ ምን ዳንተ ሰው ነኝ ብሎ አረጋግቶ የሚጠጣ አመጣለት አለውና ውሃውን ቢባርከው ወይን ሆነ። ጠጣ ቢለው የሚገድል መርዝ እንዳለበት ደቀ መዝሙርህ ካልቀመሰልኝ አልጠጣም አለው። ቅመስና ስጠው ቢለው ቀምሶ ሰጥቶት ጠጥቷል። ይህ የመጠጡ ጣዕም ልዩ በመሆኑ በየጊዜው እየመጣ ሲጠጣ ጓደኞቹንም እየጨመረ በመምጣቱ ብዙዎች ሊለምዱና ሊያምኑ ችሏል። ከዚህ በኋላ ልጁን የተቀማውና ቦታውን ለቆ የሄደው የሟርተኞች አለቃ ቦታዬን አስለቅቆ አባረረኝ፣ ልጄን ቀማኝ፣ እርዱኝ፣ እንግደለው ብሎ ብዙ ሟርተኞች ከየአገሩ ሰብስቦ ሲነጋገሩ፣ እኩሌቶቹ ያንን የሟርተኞች ንጉሥ ያሰጠመውን እንደሆነ አንችልም፣ አይሆንም፣ እንዳታስጠፋን አሉ። በጎጃም ያሉት ግን ልብሳችን እሳት፣ ፈረሶቻችን ጅቦች ሲሆኑ ማን ሊደፍረን ይችላል? ግድ የለም አይሳነንም አሉና በአቅራቢያው ሆነው ሲያጓሩና ሲያሟርቱ ደቀ መዛሙርቱ ሰምተው ደነገጡ። ተጨነቁ። አይዟችሁ አትፍሩ ብሎ ወጥቶ ከመካከላቸው ገብቶ እኔ በማስተምርበት በእግዚአብሔር ስም ምድር ተከፍተሽ ዋጫቸው ብሎ ቢናገር ምድር ተከፍታ ዋጠቻቸው። በዚህ ምክንያት እየሰሙ እየመጡ በስብከቱ ፍቅር እየተሳቡ ብዙ ሰዎች ለማመን ቻሉ። አጋንንት ግን በየጊዜው እንዲሁ እየተሰበሰቡ ይፈታተኑታል። እርሱም እንዲሁ በመስቀል ይበተናቸዋል። አንድ ቀን አጋንንት በብዙ ተሰብስበው መጥተው በዋሻው አቅራቢያ ልዩ ልዩ ድምፅ በማሰማት ደቀ መዛሙርቱን ሲያስደነግጡበት ወጥቶ በመስቀሉ በትኗቸዋል። በጸሎትም ላይ ሳሉ ሁለት የወርቅ ቀንድ የመሰለ ያለው ዘንዶ ቢመጣበት አማትቦ ከሁለት ሰንጥቆ ገድሎታል። በዚሁም ምክንያት ሐሙስና እሁድ እባብ በገዳሙ የገደለ ኃጢአቱ ይሰረይለታል የሚል ቃል ተነግሮለታል። ስዩመ ግራሪያ የሚባል ብዙ ሰዎች ይሰግዱለት የነበረ ሟርተኛ ወዳለበት መርቶ ወሰደውና እርሱን አጥፍቶ በመልከ ጻድቅ ስም ታቦት ተክሎበታል። ይኸውም ሹም በጦርነት አረብ አገር ሄዶ ሳለ ቢታመም አቡነ ተክለ ሃይማኖት በመስቀል ማዕጠንት ይዞ መጣልኝ እያለ ሲናገር አርፏል። በባዕቱም ውስጥ ወጣቶች መነኮሳትና መነኮሳይት አንድነት ሲተኙ የወንዶችና የሴቶች ግብር አይታወቅም ነበር። ዝሙት የሚቀሰቅሰውም ሰይጣን አስወጥቶ ሰዶት ስለነበር ከቤተ ክርስቲያንም ለጸሎት በገቡ ጊዜ መብራት እየያዘ እየሄደ በጸሎቱ ላይ ሳያለቅ ሲያገኘውን፣ አንተ መጠፎ ሰነፍ፣ በዚህ ካላለቀስ በዚያ በገሃነም ታለቅሳለህ ቆይ እያለ ይቀሰቅሳቸው ነበር። ተግባረ እድ ይዘው ዘር መዝራትና ተክል መትከል ቢጀምሩ ቦታው ገና ያልቀና ደን በመሆኑ ሽኮኮ፣ አሳማው፣ ዝንጀሮ የማያስበላቸው ሆነ። ለአባታቸውም ቢነግሩ እኛ መጣንባቸው እንጂ እነርሱ አልመጡብንምና አትግፏቸው፣ ተው እነርሱ ምን ደኛ ምግብ የሚሻቸው ናቸው የሚል መልስ ሰጣቸው።
ከዕለታት አንድ ቀን ግን አንድ ዝንጀሮ አንዷን መበለት ደብድቦ የያዘችውን ሲቀማትና ሲያስጮኋት በሰው እርዳታ ስትድን አይቶ እናንተም ከመጠናችሁ አልፋችሁ ወጣችሁ በእግዚአብሔር ቃል የታሰራችሁ ሁኑ ብሎ አትክልትና አዝርዕት የሚበሉትን ብቻ ሳይሆን እንስሳትን የሚበሉ አራዊትና አዋፍ ጭምር አንድ ዝንጀሮ በሰራው ክፋት 18 ዓመት ታስሮ ኑሯል። ላም በሬም በግም ፍየልም አህያም በውጭ ሳይሰባሰቡ ያድሩ ነበር። ከዚህ በኋላ ምንም ጥቂት እንኳ በጎ ስራ እንዳልሰራ አድርጎ ራሱን ይወቅስ ጀመር። ወዮልኝ ጌታዬ በመጣ ጊዜ በዚያች ቀን ምን መልስ ይሆን? ለሰነፎች ኃጣን የተጻፉትን ተግሳጾች እየጠቀሰ ብዙ ካዘነ በኋላ ሰውነቱንም ለመከራ ካዘጋጀ በኋላ ከባቱ ውስጥ ለቁመቱ ያህል የሚበቃ ወዲህና ወዲያ ለማለት የማያስችል መቆሚያ አዘጋጅቶ በቀኝና በግራ በፊትና በኋላ 8 የብረት ችንካሮችን ተከለና ከውስጥ ገብቶ ቀጥ ብሎ አቆመ። ዳዊት ሱባኤ በገባ ጊዜ የተናገረውን የአርግ ውስተ አራተ ምስካቤ ያለውን በሙሉ እየጠቀሰ በማለትም በሌሊትም ሳይወጣ ወዲህና ወዲያ ሳይል እህል ሳይበላ ውሃም ሳይጠጣ ከምስጋና በቀር ሌላ ነገር ሳይናገር በዓይኑም ከማየት ተከልክሎ ብዙ ቀን ቆሟል። ከመቆመ ብዛትም የተነሳ አንድ እግሩ ሲሰበር በአንድ እግሩ 7 ዓመት ቆሟል። እንዲህ አድርጎ በምስጋና በማስተማር መከራ በመቀበል በመጾምና በመስገድ መላእክትን፣ ነቢያትን፣ ሐዋርያትን፣ ሰማዕታትን፣ መነኮሳትን በመምሰል ሁሉንም በማጾም ላይ ሳለ የወዳጆቹን መከራ የማይዘነጋ የሰውን ድካም የማያስቀር ጌታ አምላክ 15 ነቢያት፣ 12 ሐዋርያት፣ እመቤታችንን ቅድስት ድንግል ማርያምን፣ ሰራዊተ መላእክትን አስከትሎ መጥቶ ስምህን ለጠራ ዝክርህን ላዘከረ በስምህ እንግዳ ለተቀበለ ለተራበ ላበላ ለተራቆተ ላለበሰ በመካነ መቃብርህ ለተቀበረ በአነተ ምክንያት የኔን ስም ጠርቶ ይህን የመሰለ በጎ ስራ የሰራውን ሁሉ እምርልሃለሁ ብሎ ሰፊ የሆነ ቃለ ኪዳን ከሰጠው በኋላ ዓይንህን ወደ ላይ አቅንተህ ተመልከት አለውና በገዳሙ ላይ የብርሃን ደመና ተጋርዶ አየና ጌቴ ይህ ምንድር ነው አለው። መንፈስ ቅዱስ ነው፣ እስከ ዕለተ ምጽአት አይለያትም። በውስጡም ሲንቀሳቀሱ የምታያቸው አዋፍ ከአንተ በኋላ የሚነሱ ምእመናን ልጆችህ ናቸው ካለ በኋላ ጌቴ የምቀርብበት ቦታ ወዴት ነው ቢለው እስከ 57 ዓመት እዚህ ወዝህ ከነጠበበት ደምህ ከፈሰሰበት ትቀበራለህ። ከ57 ዓመት በኋላ ልጆችህ ታላቅ ቤተ ክርስቲያን ሰርተው አጽምህ ከዚያ ይገባል ብሎ የቦታውን ክብር ጭምር ነገሩ። ነፍሴን ከስጋዬ በምን ትለያታለህ አለው። በስራ ሁሉ እኔን ስለመሰልህ በሞትህም ጊዜ ልትመስለኝ ይገባል አለው። ተሰቅለህ ሙት ማለቱ ነው ብሎ ጌታዬ ሄጄ በአደባባይ በአንተ ስም ሰማዕትነት በመቀበል ተሰቅዬ እንድሞት ፈቀድልኝ አለው። ተጋድሎንስ ፈጽመሃል፣ ከሞት በቀር ሌላ የቀረህ የለም። በክፉ ሞት በንዳድ ወባ በሽታ ትሞታለህ፣ እርሱን እንደ ስቅለት ያደርግልሃለሁ ብሎት ሄዷል። እርሱም ፈጣሪ ይህንን ሁሉ ክብር የሰጠኸኝ በአነተ ቸርነት አነተ ሰውን በመውለድህ ነው እንጂ የሚገባኝ አይደለሁም እያለ ፈጣሪውን ካመሰገነ በኋላ ልጆቹን ሰብስቦ ፈጣሪን የምዋሃድበት ቀን ቀርቧልና እናንተም ለተዋህዱ በቅታችሁ ተገኙ። ጌታዬ በንዳድ በሽታ ትሞታለህ ብሎኛል፣ ከእናንተም ውስጥ ከእኔ ጋር የምትሄዱ አላችሁ ብሎ ስማቸውን እየጠራ ነገራቸው። እነርሱም እያደነቁ ደስም አላቸው። ከአባታቸው በመለየታቸው ያዘኑም አሉ። ከዚያም የንዳድ በሽታ ገባና ስማቸው የተጠራ ሁሉ በንዳዱ በሽታ ተያዙ።
ከንዳደ በሽታ ሰራዊቱ አንዲቱ መጣችና ነደፈችው። አንቺ እኔን ለመግደል የመጣሽ በአንቺ ፈቃድ አይደለም፣ በፈጣሪ ፈቃድ ነው። ነገር ግን ሳትጠይቂኝ ስለነደፍሽኝ እግዚአብሔር ያጥፋሽ አላት። ከእግሩ በታች ወደቀች። እርሷን አይቶ ሁሉም ተሸበሩ። አለ ጊዜያችን አታጥፋን፣ ፈጣሪ አዞን ነው እንጂ በፈቃዳችን አልመጣንም አሉት። መታዘዛችሁን አውቃለሁ፣ ነገር ግን ወደዚህ ገዳም በተላካችሁ ጊዜ ለፍሬ ክብር የደረሰውን ጻድቁን ነው እንጂ ኃጥኡን አትግደሉ፣ ይህ ለዘላለም ስርዓት ይሆናችሁ አላቸው። ይሁንብን አሉ። ከዚህ ቀጥሎ መታመሙን አይተው ወንዶችም ሴቶችም ተሰብስበው ይላቀሱ ጀመር። ለቅሶን ትታችሁ የእኔን ምክር ስሙ። አስቀድሞ እምነታችሁ በእግዚአብሔር ብቻ ይሆን ብሎ ይህን መሰረት አድርጎ ይህንን ዓለምና ክፉ ስራዎች ትታችሁ የቀደሙ አባቶቻችን ብዙ በመድከምና መከራ በመቀበል ክፉ ሀሳብን ድል የነሱትን መሰሏቸው። በስራ ካልመሰላችኋቸውና ፈለጋቸውን ካልተከተላችሁ እነርሱ ከገቡበት መግባት አትችሉም እያለ ከአባ ንጦንስ ጀምሮ ያሉትን መሪ መነኮሳት ዘርዝሮ እኒህን መስላችሁ ኃጥኡን አባታችሁን እኒህን ምሰሉኝ ብሎ ከክፉ ፈቃድን እንዲከለከሉ መልካም መልካሙን እንዲሰሩ ምክሩን ካበረከተላቸው በኋላ ይህን የጠበቃችሁን እንደሆነ በእውነት ልጆቼ ናችሁ ብሎ እንግዲህ እሰናበታችኋለሁ፣ ሰላም ለእናንተ ይሆን አላቸውና በነሐሴ 24 ቀን ደውየው ጸናበት፣ ለሞት ቀረበ። ዋሻውን ብርሃን መላው። ልብ የሚመስጥ በሽታም በሰው ልብ የሚመስጥ ሽታም በሰው ሁሉ ላይ ሞላ። አንዲት መበለት ፈጥና ጠጋለችና አባታችን ይቅር በለን፣ በቃልህም የታሰሩ እንዳሉ ፍታቸው አለችው። በማወቅ ባለማወቅ የሰራችሁትን እግዚአብሔር ይቅር ይበላችሁ። ከሶስት ከእንስሳ እስከ አራዊትን በቃል የታሰሩትን ሁሉ የተፈቱ ይሆኑ አለ። በዚህ ጊዜ 18 ዓመት ታስሮ የነበሩ አራዊትና አዋፍ ተፈቱ። ያን ጊዜ የጌታችን ኢየሱስ ክርስቶስ መላእክቱን እመቤታችንን አስከትሎ በመጣ ጊዜ ድካም ሁሉ ርቆለት እግሩም እንዳልተሰበረ ሆኖ በጉልበቱ ሰገደ። ጌታም ወዳጅ ሆይ ድካምህ፣ ጭንቀትህ፣ መከራ ሁሉ በእኔ ዘንድ ታውቆልሃል ሲለው ነፍሱ ከሥጋው ተለየች። ጌታም ንጽሕት ነፍስ ሆይ ብሎ ተቀበላት። መላእክትም ስለ ጻድቃን የሚናገር የዳዊትን መዝሙር እየዘመሩ አቀረቧትና እጅ ነሷት። ምርቃቷንም ተቀብላ ቀድሞ ወደ ነበረ ቦታና መንበር ገባች። ከዚያም ስለ ልዩ ልዩ ስራዋ የተዘጋጀላትን ሰባት አክሊል ተቀዳጀች። ማህበሩም በክብረ ገንዘው በመሐሌትና በዝማሬ ቀብረውት ሲመለሱ ርስታቸውን ቢመለከቱ ተጨርሶ ተበልቶ አገኙት። ወፉም ዝንጀሮም ላሙም በሬውም ያገኘውን ሁሉ ይበላ ጀመር። ትሞታላችሁ ተብለው ስማቸው የተጠራው ሁሉ ሞቱ። አባታችን በሶስተኛው ቀን የእህቱ ልጅ አንድ አምደ መስቀል የሚሉት ዲያቆን ሞተና ሊቀብሩት ሲወስዱት ተንቀሳቀሰ። ከመግነዙ ፈቱና ምን ሆነ ክቢሉት፣ እንዳያችሁኝ ሞቼ ከጌታ ፊት አቆሙኝና ወደ ተክለ ሃይማኖት ቤቱ ወሰዱ። በሷ አንደበት ሊነገር የማይቻል ከፀሐይ ሰባት እጅ በምታበራ ቦታ ተቀምጦ አየሁ። ይህ የምታየው አዳራሽ በመቃብሬ ላይ ያለ ነው። እስከ ምጽአት ድረስ እንዲሁ ይኖራል። አሁንም ሄደህ ኤልሳዕ ይምጣ፣ ፊልጶስ በመንበር ይቀመጥ ብለህ ንገር አለኝ ብሎ ተልእኮን ፈጽሞ አልፏል። የአቡነ ተክለ ሃይማኖት ዕድሜ 99 ዓመት ከአስር ወር ከአስር ቀን ነው። በአባቱ ቤት 22 ዓመት፣ በከተታ 3 ዓመት፣ በይፋት 9 ወር፣ በዳሞት 12 ዓመት፣ በአምሃራ 10 ዓመት፣ በሐይቅ 10 ዓመት፣ በደብረ ዳሞ 12 ዓመት፣ በውደተ ትግሬ 1 ዓመት፣ በዳዳ 1 ዓመት፣ በገዳም አሰቦ 29 ዓመት ከ10 ቀን ነው። ከዚህ ቀጥሎ ደግሞ የእንብ ጸሎት ሲፈጸምባትና ብዙ ትሩፋት ሲሰራባት ከዚህ ቀጥሎ ደግሞ
ከዚህ ቀጥሎ ደግሞ ብዙ የንብ ጸሎት ሲፈጽምባትና ብዙ ትሩፋት ለሰራባት ለደብረ ሊባኖስ የተሰጣትንና ያላትን ክብር ከጽሑፍ እንዳገኘ ነው በጥቂቱ እንገልጻለን። የእስክንድርያው ሊቀ ጳጳሳት አባ ማቴዎስ ዕጣናችሁና ቁርባናችሁ የተክለ ሃይማኖት አጽም ያረፈበት የደብረ ሊባኖስ ካህናት በሚያቀርቡበት ጊዜ ይሆን። በዚያ ዘወትር መንፈስ ቅዱስ ይወርዳ ያለሆና ከእነርሱ ጋር አንድነት እንዲያደርግላችሁ ብሎ አገኖቹን በማስጠንቀቅ ለቦታ የተሰጠውን ክብር መስክሯል ይላል። የአቡነ ተክለ ሃይማኖት አርዴት ኢየሩሳሌም ደርሰው ሲመለሱ ከእስክንድርያው ሊቀ ጳጳሳት ሊባረኩ ሲገቡ ከወዴት መጣችሁ ብሎ ቢጠይቋቸው ከደብረ ሊባኖስ መምጣታቸውን ነገሩት። ከሰገደላቸው እግራቸውንም ከሳማቸው በኋላ ወደዚህ ለምን መጣችሁ አላቸው። ለነፍሳችን መዳኛ ስንፈልግ ነው አሉት። ወየው ሰው የነፍሱን መዳኛ ሳያውቅ ይጎዳል። የነፍሳችሁን መዳኛስ ጥላችኋል ተመጥታችኋል። አሁንም ተመለሱ አላቸው። እኛ ስልንመለስ አልመጣንም ብለው ከዚያው ለመኖር ስለፈለጉ አንመለስም አሉት። ምን ስራ ታውቃላችሁ አላቸው። የወይን ስራ እንችላለን አሉት። ወደ ወይን ቦታ ቢልካቸው ወይኑ ገና ሲያዩት ደረቀ። በምን ምክንያት ነው ይህ የሆነ? አሰተኞች ናችሁ እንጂ የተክለ ሃይማኖት ልጆች ብትሆኑ ደረቁ በለመለመ ነበር ብሎ ከብዙ መጠይቅ የተነሳ አበምኔቱን ሳይሰናበቱ መሄዳቸውን ነገሩት። በዚህ ምክንያት ነው የወይኑ ቦታ ሊደርቅ የቻለው ብሎ በተክለ ሃይማኖት መንበር የተቀመጠው ተክለ ሃይማኖት ነው። ሳትሰናበቱ ለምን መጣችሁ? አሁንም ወደዚያው ተመለሱ ብሎ መለሳቸው። የወይኑ ቦታ ለምልሞ አፈራ ይላል። ከንጉስ ከሴፋርድ አሽከሮች አንድ ወደ ዋልድባ ሄደ። ሁለት መነኮሳት አገኘና ከወዴት መጣህ ብለው ጠየቁት። ከሸዋ ግራሊያ ከምትባል አገር አላቸው። የተክለ ሃይማኖትን ቦታ ታውቃለህ ይሉት፣ አሁን አውቃለሁ አባቴ ነው አላቸው። እጁን አንገቱን ሳሙት። በምን ምክንያት ነው ቢላቸው፣ እኛ እናውቃለን። ለመሆኑ አጽሙ በረገፈበት ቦታ በደብረ ሊባኖስ የጌታን ስጋውንና ደሙን ተቀብልሃል ቢሉት፣ አልተቀበልኩም አላቸው። ለምን ዘንጉሃንክ? ጌታችን ለተክለ ሃይማኖት የሰጠውን የኪዳን ቃል አታውቅምን? አጽምህ በረገፈበት በደብረ ሊባኖስ የጌታን ስጋውንና ደሙን የተቀበለ ገሃነምን አታይም ብሎታል። ከዚያም ሌላ ብዙ የተነገረ እንዳለ አስታውሶታል። ነገር ግን እንዳይበዛና ሰው እንዳያሰለች ብለን ብዙን ትተን ባጭሩ ጽፈናል ብሏል። የቅዱስ አባታችን ጸጋና በረከታቸው፣ ልመናቸው፣ ምልጃቸው፣ ተአምራታቸው ሁሉ ለሁላችን ህዝበ ክርስቲያን ይደረግልን፣ አሜን። Wa ba ba samaya.